በዚህ ሳምንት ቪዲዮ እንዴት በአፍተር ኢፌክትስ ነገሮችን ኦብጀክቶችን ከግርግዳ ላይ ወይም ደግሞ መሬት ላይ ማስቀመጥ እንችላለን የሚለው ነው። ስትንቀሳቀሱም የማይንቀሳቀስ እዛው ቁጭ የሚል አይነት ነው ማረግላችሁ የምናየው ማለት ነው። እንግዲህ ወደ ቪዲዮ ልትባላችሁ። እሺ መጀመሪያ አፍተር ኢፌክትስ ማንኛውም አይነት ቨርዥን መሆን ይችላል። 2017 በኋላ የሆነ ደግሞ ይመከራችሁ። ስለዚህ መጀመሪያ ልክ እንደከፈታችሁ አፍተር ኢፌክትስን ፕሮጀክት ፋይላችሁ ላይ ኢምፖርት እናደርጋለን የምፈልገው ነገር። እዚህ ጋር ያዘጋጀሁት ስላለኝ ኢምፖርት ለዋለሁ። ከዛ ምድረው ያዝ አረጋውና ድራግ አድርጌ እዚች ጋር ከጀት ምልክት አጠገብ ለቀቅ ሳረጋው አዲስ ኮምፖዚሽን ይፈጥርልኛል። እንደምታዩት አሁን እንደዚህ ይሰራልናል ማለት ነው። ከዛ ቀጣዩ የምናደርገው ነገር ቢኖር እዚች ጋር ኢፌክትስ ብትል እንፈልጋለን። ኢፌክትስ ፕሪሴት ክሊክ እናደርጋታለን። ከዛ እንደዚህ አይነት ሰርች ባር ይመጣልናል ማለት ነው። ምድረ ሰርች ባሩ ላይ ሰርች እናደርጋለን። ምን ብለን 3D ካሜራ ብለን ስናደርግ ካሜራ 3D ካሜራ ትራከር ምትላለች። ድራግ አድርገን እዚህ ቪዲዮአችን ላይ እንለቀዋለን። ከዛ አናላይዚንግ ግራውንድ ይለናል። አናላይዝ ያደርገዋል እያንዳንዱ ነገር። ዋርፕ ስትራይዘር የምትጠቀሙ ፕሪሚየር ፕሮ የምትጠቀሙ ካላችሁ ይህንን ከዚህ በፊት ታውቁት ይሆናል። ብታደርጉት የተጠበቀ ነው። አናላይዝ ያደርገዋል ራሱ አፍተር ኢፌክትስ እያንዳንዱ ነገር። ይሄ 268 ፍሬም ስለሆነ ብዙ ጊዜ አይወስድም። ፍሬሞች እንዳለ አናላይዝ ያደርጋቸዋል እዚህ ጋር እንደምታዩት። ስለዚህ እንጠብቀዋለን ማለት ነው። ያው እንደ ኮምፒውተራችሁ ፍጥነት ደግሞ ይወሰናል። እንግዲህ ጠብቁት። እንደምታዩት አሁን ጨርስ ሶልቪንግ ካሜራ ይለናል። እሱን እንግዲህ እንጠብቀዋለን ማለት ነው። የምናደርገው ነገር ምንም የለም፣ እንጠብቀዋለን ሶልቪንግ ካሜራ የሚለውን። ከዛ ጠብቁት። ሻት አይነቱን ትራክ ፖይንቱንም እዚህ ጋር 3D 2D የሚለውን ነገር አይቶላችሁ ነው እንትን የሚለው ማለት ነው። ከዛ እንደምታዩት አሁን ጠፋ። ስለዚህ ምንድነው ከኤፌክስ አጠገብ 3D ካሜራ ትራከር የምትለውን ጽሑፏን ክሊክ እናደርጋታለን። ከዛ እንደምታዩት ነጠብጣቦች ምትሉ ነጠብጣቦችን ማውዛችንን ወስደን እነሱ ጋር ስናደርገው እንደምታዩት አሁን ብዙ ነገር ይመጣል። ክብ ነገሮች ይመጡልናል። እነዚህ እንደምታዩት ብዙ ክብ ናቸው። እነዚህ ምን ማለት ናቸው? እዚህ ጋር ፐርስፔክቲቭ ላይ የፈለኩትን ነገር ማድረግ እችላለሁ ማለት ነው። አሁን ለምሳሌ እኔ እዚህ ጋር አንድ ነገር ማስቀመጥ ከፈለኩ ክሊክ አደርጋለሁ። ራይት ክሊክ ክሬት ሶሊድ ካሜራ የምትላለች እሷን ክሊክ እናደርጋታለን። ከዛ በኋላ ቀይ ነገር ተቀመጠልን አይደለ? ትራክ ሶሊድ የምትለዋን ክሊክ እናደርጋታለን። እዚህ ጋር ቀይ ነገር ቅድም የመጣል ማለት ነው። ራይት ክሊክ እናደርጋለን። ከዛ ፕሪኮምፖዝ እንለዋለን። ፕሪኮምፖዝ ስንል ኤዲት ማድረግ ስለምንችል ማለት ነው። ስለዚህ ፕሪኮምፖዝ ያለውን ደብል ክሊክ እናደርገዋለን። እንደምታዩት ቀይ ነገር ይመጣላችኋል። ወይም ደግሞ እናንተ እንደ ተጠቀማችሁት አይነት ከለር ይመጣላችኋል ከለር። እሱን ክሊክ እናደርገውና ዲሊት እናለን ስለማንፈልገው። ስለዚህ የቅድሙ እዚህ ጋር ላሳያችሁ። እዚህ ጋር ማስቀመጥ የምንፈልገው ነገር እናስገባለን ማለት ነው። ለዚህ ምን ያስፈልጋል? መጀመሪያ ኢምፖርት እናድርገው። ደብል ክሊክ ለምሳሌ እኔ ይሄንን ፎቶ እንዲቀመጥ ከሆነ የፈለኩት እናንተም የፈለጋችሁት መሆን ይችላል። ድራግ አድርጌ ኢምፖርት ካልኩት በኋላ ታይም ላይን ላይ ቁጭ አደርገዋለሁ። እንደምታዩት እንደዚህ ሆነ። ከዛ አልዩ የሚለው እንትን ላይ ሳረገው እንደምታዩት አሁን ትራክ አድርጎታል። ከፈለኩን ደግሞ ቀና እስቲ እናድርገው እንየው እንዴት እናደርጋለን። መጀመሪያ የቅድሙ ፕሪኮምፖዝ ያለውን ትራክ የምትለዋን እሷን ክሊክ እንዳደረግን አርን ነካለን። አርን ከነካም በኋላ እዚህ ጋር ያሉት ነገሮች አሉ ኤክስ ዋይ ዜድ ሮቴሽን። እነሱን እናንተ በጥግ በኩል ያሉ ቁጥሮችን ድራግ አድርጋችሁ ወደ ጎን ስታደርጉት አሁን ለምሳሌ ማስተካከል እንዲቻላል። ዋይ ሮቴሽኑን እንደዚህ እንደምታዩት ማለት ነው። ከፈለጋችሁ ደግሞ ራሱ ላይ ቁጭ አድርጋችሁ ማውዛችሁን ደብል ክሊክ ስታደርጉት ደግሞ እዛ ላይ መጻፍም ትችላላችሁ ማለት ነው። ኤክስ ሮቴሽኑም እንደዛ ለምሳሌ ዋይ ሮቴሽኑን እንደዚህ
ይሄንን እየሞካከራችሁ እናንተ እንደምትሉት ሪል የቆመ ነገር ይመስልናል ማለት ነው። እንግዲህ እስቲ መጨመር ከፈለግንስ አሁን ለምሳሌ መጨመር ከፈለግን የስር ቪዲዮአችን ያስቀምጥበትን ክሊክ እናደርጋለን። ኢፌክትስ ኮንትሮል ጋር እንሄዳለን። ኢፌክትስ ኮንትሮል ጋር ከሄድን በኋላ ምንድነው የምናደርገው ነገር መጀመሪያ 3D ካሜራ ትራከር ምትላለች እሷን ክሊክ እናደርጋታለን። ከዛ አሁን ማውዛችንን ላይ ፈለግንበት ጋር እናስቀምጣለን። ለምሳሌ እዚህ ጋር አንድ ግርግዳ ላይ ማስቀመጥ ከፈለኩ ራይት ክሊክ አደርጋለሁ። ከዛ በኋላ እንደዚህ ጥግ ያሉት ቢጫ ይሆናሉ። ራይት ክሊክ ክሬት ሶሊድ እንለዋለን። ክሬት ሶሊድ ስንለው እንደገና የሌላ ሶሊድ አመጣለን ማለት ነው። ይሄኛውን ፒንክ ነገር መጣለን። ስለዚህ ይሄንን ክሊክ እናደርጋለን። ራይት ክሊክ እንደቀደሙ ፕሪኮምፖዝ ምን ይጠቅመናል? ኤዲት ማድረግ እንድንችል። ከዛ ክሊክ እናደርጋለን። ይሄንን መልሰን ነካዋለን ዲሊት በኪቦርዳችን ላይ። ከዛ በኋላ ምንድነው የምናደርገው? ሌላ ፉቴጃችን ማስቀመጥ እዛ ላይ እንዲቀመጥልን የምንፈልገው ነገር ለምሳሌ ይሄኛውንም ልክ እንደቀደሙ አይነት ፎቶ ማስቀመጥ ከፈለክ አነሳዋለሁ ድራግ አድርጌ ቁጭ እዚህ ላይ እንደምታዩት። ከዛ ስኬል ትንሽ ቀነስ አደርገዋለሁ። እንደምታዩት አሁን ፎቶ እዚህ ጋር ተቀምጧል። ከዛ እስቲ እዚህ ጋር እንመለስ። እንደምታዩት ትራክ አድርጎታል ግን ደግሞ ሪሊስቲክ አይመስልም። ስለዚህ ምንድነው የምናደርገው? ይሄንን መጀመሪያ ላይ ትራክ የምትለውን ቱ መጨረሻ ላይ ቱ ያለችባትን ክሊክ እናደርግና ኤስን ስነጋ ስኬል የሚል ይመጣልና ትንሽ ቀነስ ማድረግ እንችላለን። ከዛ ፖዚሽኑን ለማስተካከል ፒ በመጀመሪያ ስማቸው ወደ ጎን ከፈለግን እንደምታዩት አሁን እንደፈለግን ማድረግ እንችላለን ማለት ነው። ከዛ ደግሞ ትንሽ ሮቴት እናድርገው አርንት በመጀመሪያ ፊደላቸው ማለት ነው። አሁን ይሄ የዋዩ ትንቢልም ችግር የለው ዜድ አንድ ያላችሁ ሞክሩት። ከዛ እንደምታዩት እንዲህ ማድረግ ይቻላል ማለት ነው በጣም በቀላሉ። ከፈለግንም እዚህ ጋር እንፈልግም ማስቀመጥ እንችላለን ኮንሰፕቱ ከያዝ ነው። አሁን ይሄንን እንዴት ኤክስፖርት እናርገው ካለን ሁለት አይነት መንገድ አለ። የመጀመሪያው ፋይል ላይ እንሄድና ኤክስፖርት ምትላለች እዛ ጋር ሄደን እንደምታዩት ኤክስፖርት ብለን አዶቢ ሚዲያ ኢንኮደር ኪክ ሚላለ አቶ ሬንደር ኪክ ሚላለ የቀሩት ግን ብዙ አያስፈልጉንም። እኛ ምንድነው የምንሰራው? አዶቢ ሚዲያ ኢንኮደር ክሊክ ካረግን አዶቢ ሚዲያ ኢንኮደር የሚባል ሌላ የአዶቢ ምርት ያስፈልገናል ማለት ነው። ለዚህ እንግዲህ አዲያ አፕሊኬሽን መጫን አለባችሁ። አዶቢ ሚዲያ ኢንኮደር የሚባል አርቱ ሬንደር ክሊክ ካላችሁ ደግሞ እዛው አፍተር ኢፌክት ላይ ሬንደር ማድረግ መቻል ነው። ግን አዶቢ ሬንደር ክሊክ የሚለው ላይ ብዙ እኔ አልጠቀመውም። ለምን? ምክንያቱም አንደኛ ቤስት ሴቲንግ እና ሮዝለስ ላይ ካረጋችሁት እዚህ ጋር እንደምታዩት በጣም ለኔ የሚወጣልኝ በጂቢዎች በትልቅ ሳይዝ ነው። እንደገና አውትፑት ይላል የምትፈልጉበት ቦታ ማስቀመጥ ትችላላችሁ። ግን ደግሞ ኤምፒ4 እንደፈለጋችሁ ፍሌክሲብል መሆናችሁ ኤክስፖርት የምታደርጉበትን አይነት ለምሳሌ ኤምፒ4 የሚባል አለ፣ ኤምፒኢጂ የሚባል አለ፣ ኤምፒቪ የሚባል አለ፣ ብዙ አይነት አለ። እሱን ማድረግ አትችሉም። ስለዚህ ግን ከፈለጋችሁ እንደዚህ እንዳደረጋችሁ ይሄንን ተለኩትና ቦታውን ተወስዳላችሁ። ካንሰል ካላችሁ በኋላ ሬንደር ማድረግ ነው የሚጠበቅባችሁ። እኔ ግን እንደማደርገው ክሊክ ኢን አዶቢ ሚዲያ ኢንኮደር እለዋለሁ። አዶቢ ሚዲያ ኢንኮደር ስለጫንኩት ማለት ከዛ ወዲያውኑ አዶቢ ሚዲያ ኢንኮደርን ይከፍትልናል ማለት ነው። እንደምታዩት አሁን አዶቢ ሚዲያ ኢንኮደርን ይከፍትልናል። አዶቢ ሚዲያ ኢንኮደርን ከከፈተልን በኋላ ራሱ የአፍተር ኢፌክትስ ወደ አዶቢ ሚዲያ ኢንኮደር ይልከዋል። እንደምታዩት አሁን የፕሮጀክታችንን ስም አመጣለን። ከዛ እንደምታዩት አሁን ምን ለማድረግ የሚጠበቅብን እዚች ጋር ፕሌይ ማድረግ ነው። ግን ከዛ በፊት ምን አይነት እንጠቀም እንላለን። እዚህ ጋር አሁን H.264 ሚላለ እሱ ብዙ ያልተለመደ ምንድነው MP4 ሴቭ ለማድረግ ይሄንን ነው የምትጠቀሙ። MP4 ብዙ ፊልሞች ላይ ብዙ ቪዲዮዎች ላይ ዩቲዩብን በተለይ ደግሞ የሚቀበላቸው ካያችሁ MP4 ላይ ፋይሎችን ነው ብዙ ጊዜ ማለት ፈጣን ነው። ከፈለጋችሁ MPG አለ እስከ NMKV ድረስ እንደፈለጋችሁ ማውጣት ትችላላችሁ። ከፈለጋችሁ ደግሞ ሪዞሉሽኑን እዚህ ጋር አሪፍ አድርጋችሁ ማውጣት ትችላላችሁ። አሁን ለምሳሌ ክሊክ አድርጌ ሳይሆን ዩቲዩብ ፉል ኤችዲ 4K 720 ፒክሰል እያለ ኳሊቲ በኢቭን በነ ፌስቡክ አለ በሁሉም አለ። ስለዚህ ምንድነው የምናደርገው እንደዛው እንዳለ እኔ አሁን የምፈልገው ፉል ኤችዲ ነው። ከዛ ደግሞ አውትፑት ፋይል ይላል
ይሄንን አነሳና ዳውንሎድስ ጋር አስቀምጠዋለሁ። ከዛ ዳውንሎድስ ጋር አስቀምጥ ሴቭ እለዋለሁ። ከዛ ምንድነው የማደርገው ፕሌይ የምትለዋን መንካት ነው። ከዛ መጠበቅ ነው ሬንደር እስኪያደርገው። አንድ የምመክራችሁ ምክር ኮምፒውተራችሁ ግራፊክስ ካርድ ካለው ሜርኩሪ ፕሌይባክ ኢንጂን ጂፒዩ ወይም ኩዳ የምትለዋን ነገር መንካታችሁን አትርሱ። በጣም አስፈላጊ ነው እሱ። እንደምታዩት አሁን ኢንኮድ እያደረገው ነው ማለት ነው። ይሄ ሬንደር እስኪያደርግ ድረስ እባካችሁን ከስር ሰብስክራይብ ብትናል ነገር ብትጫኑልን እንደዚህ አይነት ቪዲዮዎች ብዙ ጊዜ ይደርሳችኋል ማለት ነው። እንደገና ደግሞ ላይክ ብታደርጉልን ይሄ እኛን ዩቲዩብ አልጎሪዝሙ ይደግፈን ስለሚችል ከፍ እኛም ፕሮሞት ይደረግና እንሄዳለን ማለት ነው። እንግዲህ እዚህ ጋር እንደምታዩት አሁን ጨርሶልኛል። ከጨረሰልኝ በኋላ እስቲ ሄጄ ልክፈተው። ፋይል ኤክስፕሎረር ላይ ሄዳለሁ። ከዛ ከፍተዋል። እንደምታዩት አሁን ሁለቱም ተቀምጠውልናል ማለት ነው በጣም በምርጥ ሁኔታ። እንደምታዩት ስንበለስ ምንም አይነቃነቁም፣ ምንም አይሉ፣ ኪፍሬሚንግ አይጠይቁ። በቀላሉ መስራት ይቻላል ማለት ነው። ይህ ቪዲዮ ከተመቻችሁ ሰብስክራይብ ማድረጋችሁን አትርሱ። ላይክ አድርጉልን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ቻው።